ሀይ ሀይ፣ ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ክፍለ ጊዜያችን ዘ ስትራክቸር ኦፍ አተም እንማለን፣ የአተሞችን ስትራክቸር እናያለን። እንግዲህ አተም መጀመሪያ ስንጀምር የአተሞችን ታሪካዊ አመጣጥ አይተናል። ከዚያ ቴዎሪዎችን ፈላስፋዎች የራሳቸውን መላምንት ስለ አተም የሰጡትን ያስቀመጡትን ነገር አይተናል። እሱን ካየን በኋላ ስለ ዳልተን አቶሚክ ቴዎሪ፣ ስለ አተም የአተም ኔቸር እና ፕሮፐርቲን፣ በሞደርን አቶሚክ ቴዎሪም እንደዚሁ ስለ አተም ያሉትን ጽንሰ ሀሳቦች በደንብ አይተናል። ስለ አተም ይህን ካየን አሁን የአተሙ ስትራክቸር፣ አተም ብለን ያወራ ነው ስትራክቸር ምን ይመስላል የሚለውን እስቲኒ አተም እንግዲህ ሶስት ፓርቲክሎች ዲቪዥኖች አሉት። አንደኛው ኤሌክትሮን፣ ኒውትሮን እና ፕሮቶን ናቸው። ሶስቱ የአተሙ ሰብ አቶሚክ ፓርቲክልስ የምንላቸው። ስለዚህ የአተሙን ስትራክቸር ለሁለት ከፍለን እናያለን። ሁለት ሪጅን አለው አተም፣ ሁለት ሪጅን አለው። አንደኛው የውጨኛው ኤሌክትሮን፣ ኤሌክትሮን ሼል ወይም ኦርቢት የምንለው እነዚህ ኤሌክትሮን የሚሽከረከርበት ኦርቢት ነው። የውጨኛን አውተር ሼል እንለዋለን። ይህም ይህም አውተር ሼል ነው። የውስጠኛውን አቶሚክ ኒውክለስ እንላለን። የውጨኛ ኤሌክትሮኒክ ሼል፣ ምክንያቱም ኤሌክትሮን የውጨኛው ሼል ላይ ኦርቢት ላይ ነው ያለው። የውስጠኛውን አቶሚክ ኒውክለስ እንላለን። ፕሮቶን እና ኒውትሮንን የያዘውን ማለት ነው። ኤሌክትሮን ልክ እንደ ፕላኔቶች በፀሐይ ዙሪያ እንደሚሽከረከሩ ሁሉ ኤሌክትሮኖች በኒውክሌስ ዙሪያ ይሽከረከራሉ። ኒውክሌስ ማለት ኒውትሮን እና ፕሮቶን። በፕሮቶን እና በኒውትሮን ዙሪያ ኤሌክትሮን በራሱ ዛቢያ ይሽከረከራል። ልክ ፕላኔቶች በፀሐይ ዙሪያ እንደሚሽከረከሩ ማለት። ስለዚህ እያንዳንዱ ኤሌክትሮን የራሱ የሆነ ዛቢያ ወይም ኦርቢት አለ። ወይም ኤሌክትሮን ሪቮሉሽን ፓት እንላለን። ኤሌክትሮን ሪቮልቭ የሚያደርግበት በኒውክሌስ ዙሪያ የሚሽከረከርበት ዛቢያ ወይም ኦርቢት ኤሌክትሮን ሼል ወይም ኦርቢት እንላለን ማለት ነው። እያንዳንዱ ኤሌክትሮን የተወሰነ ዲስታንስ አለው ከኒውክሌስ። ለምሳሌ ይሄኛው ውስጥ ያሉ ይሄኛው ኤሌክትሮን ከኒውክሌስ ያለው ርቀት እና ይሄኛው ውጭኛው ኤሌክትሮን ያለው ርቀት ይለያያል ማለት ነው። በተመሳሳይ ኦርቢት ላይ ያሉ ኤሌክትሮኖች እኩል ርቀት አላቸው ከኒውክሌስ። አሁን ለምሳሌ ይሄኛው ኤሌክትሮን እና ይሄኛው ሁለቱ ኤሌክትሮኖች አንድ ኦርቢት ላይ ስለሆኑ ከኒውክሌሱ ያለው ርቀት እኩል ይሆናል። ከዚህኛው ከኒውክሌስ ወደዚህኛው ኤሌክትሮን እና ወደዛኛው ኤሌክትሮን ያለው ርቀት እኩል ይሆናል። ግን ከኒውክሌስ ወደዚህኛው ወደ አውተር ሞስት ሼል ኤሌክትሮን የውጭን የመጨረሻው ኤሌክትሮን ላይ ያለው ርቀት ይለያያል ማለት ነው። ስለዚህ አሁን የአተምን ክብደት ስናይ ኦልሞስት ኦል ማስ ኦፍ ዘ አተም ኢዝ ኮንሰንትሬትድ አዝ ኒውክሌስ። ስለዚህ ኒውክሌስ ጠባብ ቦታ ነው የያዘው። የቦታ አያያዝ አንጻር ስናይ ኒውክሌሱ ወይም አቶሚክ ኒውክሌስ የምንለው ፕሮቶን እና ኒውትሮን የያዙበት ቦታ በጣም ጠባብ ትንሽ ቦታ ነው። ግን ክብደቱን ስናይ ኒውክሌስ የያዘው የኒውትሮን እና የፕሮቶንን ክብደት ስለሆነ ከኤሌክትሮን ጋር ስናወዳድር ማች ሄቪየር ነው፣ በጣም ከባዱ ኒውክሌሱ ነው ማለት ነው። ስለዚህ ኤሌክትሮን ስፔስ የያዘው ቦታ ሰፊ ነው፣ ግን ማሱ ወይም ክብደቱ በጣም ዝቅተኛ ነው ማለት ነው ከኒውክሌስ አንጻር ስናየው። እዚህ ከዚህ ተነስተን ኒውክሌሱ ሄቪ ፓርት ኦፍ ዘ አተም እንላለን። በጣም ከባዱ ፓርት ኒውክሌስ እንላለን። ከይዘት አንጻር ስናይ ኤሌክትሮኑን ደግሞ ሰፊ ቮሊዩም የያዘው ኤሌክትሮን ነው እንላለን። ሄቪየስት ሰብ አቶሚክ ፓርቲክል ፕሮቶን እና ኒውትሮን ናቸው። ምክንያቱም ኒውክሌስ አቶሚክ ኒውክሌስ ሁለቱም ስለሚይዝ መዝነው የሁለቱም ክብደት ስለሆነ ኤሌክትሮኑ ቦታው የያዘው ሰፊ ነው፣ ግን ክብደቱ በጣም ትንሽ ነው ማለት ነው። ስለዚህ ኤሌክትሮን የሚሽከረከርበትን ዛቢያ ኦርቢት ወይም ሼል እንላለን። እስቲ ኤሌክትሮን ሲሽከረከር እንይ። አሁን ይሄ የሚታዩት እያንዳንዱ ኤሌክትሮን በራሱ ዛቢያ ነው እየተሽከረከረ ያለ። ለምሳችኛ ኤሌክትሮን የራሷን ዛቢያ ይዛ ነው የምትሽከረከረው። ሌላኛቱም ኤሌክትሮን የራሷን ዛቢያ ይዛ ነው የምትሽከረከረው ማለት ይሄንን
ኤሌክትሮን ንሽከረከረበትን ኦርቢት ወይም ሼል እንላለን ማለት ነው። ወስተኛ የምታዩት አቶሚክ ኒውክሊየስ ፕሮቶን እና ኒውትሮን አይሽከረከሩም። እነሱ ሴንትራል ፓርት የአተሙን የውስጠኛ መሀለኛን ፖዚሽን ይዘው ይቀመጣሉ። ግን በዚህ በአቶሚክ ኒውክሊየስ ዙሪያ ወይም በፕሮቶን እና በኒውትሮን ዙሪያ ኤሌክትሮኑ ይሽከረከራል። እዚህ ጋር ስታዩት ከሰንተሩ አይወጣም ማለት ነው። ፕሮቶን እና ኒውትሮን የያዘው ሴንትራል ፓርት ከሰንተሩ አይወጣም። ራሱ እንደዚህ እንደ ኤሌክትሮን የራሱ ኦርቢት የለው። ኤሌክትሮኑ ብቻ የራሱን ኦርቢት ይዞ ይሽከረከራል። ይህንን ነው እንደ ፕላኔቶቹ በፀሐይ ዙሪያ እንደሚሽከረከር ሁሉ ኤሌክትሮኑ በፕሮቶን እና ኒውትሮን ዙሪያ ወይም በኒውክሊየስ ዙሪያ ይሽከረከራል የምንለው። ይሄኛውን ኦርቢት እንላ ኤሌክትሮኗ የምትሽከረከርባትን ፓት ኤሌክትሮን ሪቮሉሽን ኦርቢት እንላለን። ኤሌክትሮን ሪቮልቭ የሚያደርግባት ኦርቢት እንላታለን። በሞደርን አቶሚክ ቲዮሪ እንዳየ ነው ማንኛውም አተም ኢኳል ነምበር ኦፍ ፕሮቶን እና ኤሌክትሮን አለው ማለት ነው። ኢኳል ነምበር ኦፍ ፕሮቶን እንደ ኤሌክትሮን ሳምታይምስ የኒውትሮን እኩል ሊሆን ይችላል። እንዳጋጣሚ እዚህ ጋር የምታዩት የኒውትሮን ነምበሩም እኩል ነው። ብዙ ጊዜ የፕሮቶን ነምበር እና የኤሌክትሮን ነምበር ነው እኩል የሚሆነው የአንድ አተም። ለምሳሌ እዚህ ጋር ካርበን አተም ነው። ይሄ ካርበን አተም ስድስት ፕሮቶን ነምበር አለው፣ ስድስት ኒውትሮን አለው፣ ስድስት ኤሌክትሮን አለው። ስለዚህ ኦልዌይስ ነምበር ኦፍ ፕሮቶን ኢዝ ኢኳል ቱ ነምበር ኦፍ ኤሌክትሮን። ኒውትራል ከሆነ የኤሌክትሮን መጠንና የፕሮቶን መጠን እኩል ነው። ግን አንዳንዴ ብቻ የኒውትሮን አሁን ለምሳሌ እዚህ ጋር እንዳያችሁት የካርበን ላይ የኒውትሮን ስድስት ሆኗል። እኩል የሚሆንበት አጋጣሚ ነው። ለምሳሌ ሃይድሮጂንን ብትወስዱ ኤሌክትሮኑ አንድ ነው፣ ፕሮቶንም አንድ ነው። ሂሊየምን ብትወስዱት ኤሌክትሮኑ ሁለት ነው፣ ፕሮቶኑ ሁለት ነው። በአብዛኛዎቹ ኤሌመንቶች ኤሌክትሮናቸው እና ፕሮቶናቸው እኩል ይሆናል። አንዳንዴ ግን ኒውትሮን እኩል ሊሆን ይችላል፣ ላይሆንም ይችላል። ሪሌቲቭ ቻርጅ እና ማስ ኦፍ ሰባቶሚክ ፓርቲክል። ሰባቶሚክ ፓርቲክል የምንላቸው ኤሌክትሮን፣ ፕሮቶን እና ኒውትሮን የእነሱን ቻርጅ እና ማስ ወይም ክብደታቸው እንይ። እስቲ ይህን ከማለታችን በፊት ስንት አይነት ኤሌክትሪካል ቻርጅ ታውቃላችሁ? በፊዚክስ ትምህርታችሁ ሁለት አይነት ቻርጅ ተምራችኋል። እሱም ኔጌቲቭ እና ፖዚቲቭ ቻርጅ። ስለዚህ ሁለት አይነት ኤሌክትሪካል ቻርጆች አሉ ማለት ነው፣ ፖዚቲቭ ቻርጅ እና ኔጌቲቭ ቻርጅ። ይሄንን በማትስ ኔጌቲቭ እና ፖዚቲቭ ወይም ፕላስ እና ማይነስ ሳይን በሂሳብ ትምህርታችሁ የምትማሩትን እዚህ ጋር ደግሞ ፖዚቲቭ ኔጌቲቭ ቻርጅ ብለን ቻርጅ የሚለውን ቅጥያ እንጨምርበታለን ወደ ኬሚስትሪ እና ፊዚክስ ስንመጣ። ስለዚህ ፕሮቶን ፖዚቲቭ ቻርጅ ይኖረዋል፣ ኤሌክትሮን ኔጌቲቭ ቻርጅ ይኖረዋል፣ ኒውትሮን ዜሮ ነው ማለት ነው። ቻርጅ ላይ ስንለው ቻርጅ የለው፣ ኒውትሮን ቻርጅ የላቸውም። ለዚያ ነው እዚህ ጋር የምታዩት ምንም ነገር የሌለው ቻርጅ ላይ ስንለዋለን ኒውትሮንም። ስለዚህ ኤሌክትሮን ኔጌቲቭ ነው ማለት ኔጌቲቭ አንድ ይሆናል ስንጽፍ፣ ፕሮቶን ፖዚቲቭ ነው ማለት ፕላስ ዋን ይሆናል ማለት ነው። ጽሑፍ ላይ ስንጽፍ ኤሌክትሮንን ኔጌቲቭ አንድ ነው የምንለው፣ ፕሮቶንን ፖዚቲቭ አንድ፣ ኒውትሮንን ዜሮ እንላለን። እንደዚህ አድርገን እንለያቸዋለን ማለት። ስለዚህ ኔጌቲቭ አንድ ሁሌ ፖዚቲቭ እና ኔጌቲቭ ይሳሳባሉ። እዚያ ኤሌክትሪክ አሁን እዚህ ጋር ሴንትራል ፕሮቶን እና ኤሌክትሮን ይሳሳባሉ። ይህን ኤሌክትሮኒክ ኢንተራክሽን አትራክሽን እንላለን። ምክንያቱም ኤሌክትሪካል ቻርጆች አትራክት ኢች አዘር አንድ ላይክ ቻርጅ ሪፒል ቻርጀር የምንለው አንድ ተመሳሳይ ቻርጆቹ ይገፋፋሉ። አሁን ፕሮቶን ፖዘቲቭ ና ፖዘቲቭ ና ፖዘቲቭ ይገፋፋል፣ ኔጌቲቭ ና ኔጌቲቭ ይገፋፋል። ግን ፖዘቲቭ ና ኔጌቲቭ ይሳሳባል ማለት ነው። ስለዚህ ኤሌክትሮን ና ፕሮቶኖቹ ይሳሳባሉ፣ ኤሌክትሮን ና ኤሌክትሮኖቹ ይገፋፋሉ፣ ፕሮቶን ና ፕሮቶኖቹ ይገፋፋሉ። ኒውትሮን ቻርጅ ሌስ ስለሆነ ኔጌቲቭን ፖዚቲቭ ቻርጅ ስለሌለው ኒውትራል ምንም ኤሌክትሮኒክ ኢፌክት አይኖረውም ማለት ነው። አተም የኤሌክትሮን እና የፕሮቶን
መጠን ኢኩል ከሆነ ኒውትራል ነው እንላለን አተም when the number of electron is equal to the number of proton number of electron and number of proton equal ከሆነ አተሙን electrically neutral neutral ማለት positive ማለለም negative ማለለም ለምንድን ነው equal number of proton እና electron ካለው charge መጠናቸው ተመሳሳይ ስለሚሆን አንደኛው ሌላኛውን cancel out ያደርጋል ማለት ነው ይሄንን equal number of electron and proton ሲኖር አተሙን neutral electrically neutral የሆነ አተም ነው ምክንያቱም አሁን ለምሳሌ carbon 6 electron አለው 6 proton አለው ስለዚህ electronው protonው cancel ያደርጋል ስለዚህ electrically neutral ነው እንላለን ማንኛውም አተም equal number of proton እና electron ካለው electrically neutral ነው እንላለን